አኮኩሎ ፋሚሊ የመረጃ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዘላችሁ ይቀርባል። ሴቶች ልጆቻችን ምንም እንኳን በትምህርት የላቀ ደረጃ እየደረሱ ቢሆንም፣ ውጤታቸው ቆንጆ ቢሆንም፣ በተለይ ደግሞ በማንበብ ችሎታቸው እየላቀ ቢሆንም የአእምሮ ጤናቸው እየተጎዳ ነው የሚለው የአዲሱ የኢንዲያና ሪፖርት ትንሽ አሳሳቢ ነው። ምክንያቱም ይሄ አእምሮ ጤናቸው እየተጎዳ ያለው ዴቲንግ ቫዮለንስ ነው። ዴቲንግ ቫዮለንስ ማለት በሃይ ስኩል በተለይ ያሉ 17% እየጨመረ ነው። ከዛሬ ከብዙ ዓመታት በፊት ከሚታዩት አሃዞች በሰባት እጥፍ እያደገ ነው። ዴቲንግ ቫዮለንስ የአእምሮ ጤናቸውን እየጎዳ ነው። ይሄ ደግሞ የትምህርት ውጤታቸውን በማየት የአእምሮ ጤናቸውን ልንጎዳ ወይም ልንተው ቸል ልንለው አይገባም ነው የሚለው ሪፖርቱ። ትምህርታቸው ጥሩ እስከሆነ ድረስ፣ ወጥተው እስከገቡ ድረስ ልጆቻችን ጤነኛ ናቸው ብለን በተሳሳ አመለካከት እንዳንሄድ፣ የአእምሮ ጤናቸው ሊጎዳ ይችላል። በተለይ ደግሞ በዴቲንግ ቫዮለንስ። ዴቲንግ ቫዮለንስ ደግሞ እየገነነ የመጣው በኢኮኖሚ አቅማቸው አነስተኛ ደረጃ ላሉ በተለይ ደግሞ በአናሳ ማህበረሰብ አነስተኛ ማህበረሰብ በሚባሉ ማይኖሪቲስ በሚባሉ እንደኔና እንደናንተ ባሉ ውስጥ የሚታይ ነው። ይሄ ዴቲንግ ቫዮለንስ የሚመጣባቸውን ወላጆች ከልጆቻቸው ቀድመው በማወቅ እንዲረዱ፣ ማወቅ ብቻ አይደለም ከትምህርት ቤት አካላት ጋር ከራሳቸው ከልጆቻቸው ጋር ከልጆች ጓደኞቻቸው ጋር ይሄን ችግር መፍታት እንዲችሉ ሪፖርቱ ያትታል። ሪፖርቱ የሚያትተው ሌላው ትምህርት ቤቶች አመርቂ በሆነ ሁኔታ ለልጆቻችን በተለይ ለሴት ልጆቻችን ከወንዶች ልጆች በላይ የዴቲንግ ቫዮለንስ ለሚያጠቃቸው ልጆቻችን ይህንን የአእምሮ ድጋፍ የስነ ልቦና ድጋፍ ሊሰጧቸው ይገባል። ሕክምናም ካስፈለገ ይሄ እርዳታ ሊቀርብላቸው ይገባል። አሁን ግን የሚታየው በትምህርት ቤቶች ውስጥ በሌሎች የማህበራዊ ጉዳዮች ውስጥ ለልጆቻችን የአእምሮ ጤና በአብዛኛውን ጊዜ ትኩረት አናደርግም። አስፈላጊውን ደግሞ እርዳታ አንሰጣቸውም። ሪሶርስስ የሚሉትን እርዳታቸውን አንሰጣቸውም። በዚህ የተነሳ ልጆቻችን ሳይናገሩ ውስጣቸው ይጎዳል። ጉዳቱ ከባሰና ከተባባሰ በኋላ ነው የምንደርስበት። ይሄ ሊሆን አይገባም፣ ትኩረት ሊሰጠው ይገባል ነው የሚለው። እንግዲህ ሊንኩን በዩቲዩብ ቪዲዮ ላይ አስቀምጥላችኋለሁ። መልካም ጊዜ። ዌብሳይታችንን አኮኩሉ ፋሚሊ ዳት ካም ይጎብኙ። በሶሻል ሚዲያም ከተሉን አኮኩሉ ፋሚሊ